በአሰሪዎች ልስ ተደፈሩብኝ፣ ተደፍሬ ያለው። ስለዚህ ምን ልሆን፣ እንዴት እንደደፈረኝ ማወቅ ከፈለጋችሁ በዩቱብ ቻናል ይገብታችሁ። ሰላም ክርስቶስ ይብዛላችሁ። የምወዳችሁና የማከብራችሁ ውድ የመቅደ ድንግል ልጅ ዩቱብ ቻናል ቤተሰቦቼ እንደምን ከረማችሁ? ሁሉ ሰላም ነው? ሁሉ መልካም? እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም ብዝት ብዝዝት ይበልላችሁ እላለሁኝ። ሀገራችን ኢትዮጵያ ሰላሟን ይመልስልን። ስደተኛ እህት ወንድሞቻችንን፣ ወገኖቻችንን በአጠቃላይ እግዚአብሔር አምላክ ይጠብቅልን እና ወገኖች፣ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። እህታችን ምን እንደምትል ያው እየሰማችኋት ይመስለኛል። ለሰሞኑን አነጋጋሪ ቪዲዮ ነው። እስኪ ቪዲዮን በትንሹ እንመልከተው። በአሰሪዎች ልስ ተደፈሩብኝ፣ ተደፍሬ ያለው። ስለዚህ ምን ልሆን፣ እንዴት እንደደፈረኝ ማወቅ ከፈለጋችሁ በዩቱብ ቻናል ይገብታችሁ። ወደ ህግ ነው መሄድ ያለባት። እሺ፣ ውድ የቻናል ቤተሰቦች፣ በአሰሪዎች ልጅ ተደፈርኩኝ ሙሉውን ዩቱብ ላይ ታገኝታላችሁ ነው እህታችን እያለች ያለችው። እንግዲህ ለሁላችንም ማስተዋያ ልቦና ሚስጠን። ልጅቷ ያየችው ይመስለኛል ጊዜያዊ ቪው እና ሰብስክራይብ ለማግኘት ይመስለኛል። ነገር ግን ከኋላ ምን ይዞብን እንደሚመጣ ልናውቅ አንችልም ወገኖች፣ እናስተውል፣ አርቀን እንድናስብ ነው ጥሩ። ምናልባት ለመታወቅ ሊሆን ይችላል እና እዚህ ጋ አሁን ሴፉ ኢቢኤስም እንግዲህ ወደ ህግ ነው መሄድ ያለባት እያለ ነው። ይቺ ልጅ ይህንን ባለችበት ሰዓት ማዳሟ ብትሰማስ፣ አሰሪዋ ማለት ነው ብትሰማ፣ ምንድን ነው ከኋላ ሊከተላት የሚችለው? ወገኖች እኛ ጊዜያዊ ነገር ማየት የለብንም። ምናልባትም ይህን ቪዲዮ ብዙ ቪው አግኝቶላት ነገ ተነገ ወዲያ የምትሰራው ቪዲዮ ብዙ ቪው ላያገኝ ይችላል። ይሄ ምንም ቁም ነገር የለውም፣ ዘለቄታም አይኖረውም። ሁላችንም እኮ ያለልን አለ። በይበልጥ ሴቶች አሁን ወንድም ልጅ ያጥፋ እያልኩ አይደለም። ነገር ግን ወንድ ልጅ ሲሆን ደግሞ ትንሽ ይሻላል። ግን እኛ ሴቶች አለ አይደለ እንትናችንን ስናጣ በጣም ነው የሚደብረው፣ ያስጠላል። ማለት ሙሉውን ዩቱቤ ላይ ታገኙታላችሁ። ያኔ ማለት ምን ማለት ነው ይሄ ያኔ ይቺ ልጅ እውነተኛ ተደፍራ ነው ወይስ ለቪው ነው እንደዚህ ስትል የነበረው? ይሄ ቪው ነገ ይቀራል። እኛ ህይወታችን ምን እንደሚያስከትልብን አናውቅም። ሴትዮዋ በአማርኛ በአረብኛ ተተርጉሞላት ይህን ነገር ብትሰማ ምንድን ነው ልትላት የምትችለው? እስከ ማሳሰር ትደርሳለች። ምክንያቱም ልጅቷ ያየችው ይመስለኛል ጊዜያዊ ነገር ነው፣ እንድትታወቅ ነገር ነው እያደረገች ያለችው። እና ብዙዎቻችን አውቃለሁ አዲሶች ነን ዩቱብ ከጥቅሙ ጉዳቱ ያመዝናል። በጣም ከባድ ነው፣ ይከብዳል። ማለት ያኔ ሁላችን የምንሰራ ልጆች የምናውቀው ነን። ነገር ግን ጊዜ በጊዜ ይሆናል፣ ችግር የለውም። እግዚአብሔር ከፈቀደ እኮ ነገ ሁላችንም ማሰብንበት ደረጃ ልንደርስ እንችላለን። እንደዚህ በችኮላ ይሄን ስላለች ይች ልጅ እንደ ምሳሌ ነው የወሰድኳት። ሌሎቻችንም እንደዚህ የምናደርግ ካለን ከዚህ አይነት ነገር ብንጠነቀቅ። እኔ በእውነት ሳየው በጣም ነው የደነገጥኩት። ምክንያቱም ምን ይዞባት እንደሚመጣ ይች ልጅ አላስተዋለችም ይመስለኛል። ማለት በአሰሪዎቿ የሆነ ቢሰሙ ይሄን ነገር እኔ ሰምተውም እንደው አላውቅም። ብቻ ሰይፉ ኦኒቢኤስ ላይ ነው ያየሁት እና እንዳየሁት በጣም ነው የደነገጥኩት። እንዲህ ያስባበት ነው ወይስ እንዴት ነው ይሄ? እንዴት ሊሆን ይችላል? ማለት ያኔ ካወቀች ሴትዮዋ ምን ልታደርጋት እንደምትችል አላውቅም። የልጇን ስም እያጠፋች ነው። ምናልባት እሷ ምንም አልተደረገችም፣ ምንም የደረሰባት ነገር የለም። ምናልባትም ከመታወቅ እንድትታወቅ ከማድረጓ ውጪ እና ደግሞ ሲቀጥል እኛ ማንኛችንም ምንሆን ማንኛችን ከራሴ ጀምሮ የምንከታተለውን ብናውቅ እላለሁ። የሆነ ተሳዳቢ ወይንም ደግሞ ብቻ አላደለ የሆነ መጥፎ የሆነ ኔጌቲቭ የሆነ ነገር የሚለቅ ሰው ከሆነ ላይክም ቪውም ሰቡም በጣም ሞር ነው፣ ያኔ ብዙ ነው። አንዳንድ ልጆች ደግሞ አለን ያኔ ጥሩ አቅጣብ ልጆች አሉ። እነኛ ደግሞ ምንም ቪውም የላቸውም ሰብም የላቸውም። ለምን እንደዚህ እንደሚሆን እኔ ከራሴ ጀምሮ ለእኔም ጥያቄ ነው፣ ለምን እንደዚህ እንደሚሆን ማለት ነው። እና ሁላችንም ብናስተውል ይሻላል። ማስተዋልነቱ ሳይጠቅመን አይቀርም።
ነገ ምን እንደሚያመጣብን የምናውቀው ነገር ስለሌለ ይቺ ልጅ ከመታወቋ ይልቅ አደጋው ነው ሊከፋባት የሚችለው። ምክንያቱም ብታሳስራት በሰው ሀገር ነው ያለችው፣ ብዙ ጊዜ ለስር ለብዙ ዓመታት ሊያጋልጣት ይችላል ይሄ ንግግሯ። ሌሎችም አለን፣ ሌሎች እንደዚሁ አንዳንዶች ራቁታችንን የምንወጣ፣ አንዳንዶች ያልተገባ ንግግር የምናደርግ፣ ዘርን ከዘር ማለት ሃይማኖትን ከሃይማኖት ያኔ ብሔርን ከብሔር የምናጋጭ ልጆች አለን። ከትናንቱ ማንነታችን ልንማርበት ይገባል። ከምናማረር ይልቅ ትናንትና ምን ባደርግ ነው ይሄ ችግር የደረሰብን? መቼ ዘንድሮ ያላለቀሰ ቤቱ ያልገባ ሰው ያለ አይመስለኝም፣ ኢትዮጵያዊ ሆኖ ማለት ነው። እና ትናንትና ምን አድርገን ነው ይሄ ችግር ይደርስብን የቻለው? ምንም የማያውቀው የዋሆ ህብረተሰብ ሲጎዳ የነበረው በእኛ እናውቃለን እያልን በምንናገረው ንግግር ነው። እኛ እዚህ እሳቱን እንለኩሳለን፣ የሚቃጠለው ህብረተሰብ ምንም የማያውቀው ህብረተሰብ ነው ሀገር እየተሰቃየ ያለው ማለት ነው። ልክ እንደ ዛምብጤ የሆነች ልጅ ከፊት ያየችው እሱ አታወቃለሁ እስኪ እንዴት ብሎ ነው የደፈራት እያልን እየገባን ቪዋን እንዲያድግላት ይመስለኛል። እንግዲህ አላቅም፣ ከይቅርታ ጋር ሌላ የሆነ የፈለገችው ነገር ካለ አላቅም፣ ግን እኔ እንደማስበው እንደዛ ነው የሚመስለኝ የሆነ ቪው እና ሰብ ለማግኘት ወይም ደግሞ ላይክ ለማግኘት። ግን ይሄ ነገር ሊሆን አለ ወይ ዘለቄታዊነት አለው ወይ ስንል ምንም ሊኖረው አይችልም። ምናልባት በዚህ ቪዲዮ ቪው ሊበዛላት ይችላል። እንደዚህ ስላለ እንዲህ ይችል ችሎቷን ነው እያሉ ህዝብ፣ የኛ ህዝብ የዋህ ነው፣ ተደናግጦ እየገባ ሊሄላት ይችላል። የዛሬውን ቪዲዮ ነገስ እንደዚሁ የተሳሳተ ነገር ልትለቅ ነው ወይንስ? ለሁላችንም ማስተዋይ ልቦና ይስጠን። በእውነት በጣም ከባድ ነው። ከእንደዚህ አይነት ድርጊታችንን ብንቆጠብ መልካም ነው እላለሁ። ምክንያቱም የትም አያደርሰንም። እኛ እኮ ጊዜ እንቁላል ቀስ በቀስ በእግሯ ትሄዳለች የሚባል ነገር አለ። እኛ ቀስ በቀስ አሰብንበት ደረጃ ልንደርስ እንችላለን፣ እግዚአብሔር የፈቀደ ቀን። ነገር ግን በአንድ ጊዜ የሚሆን ነገር የለም። በአንድ ጊዜ የሚሆነው ነገር ዘለቄታ ምኖረው አይችልም። የተለፋበት ነገር ውጤቱ የሚያስደስታል፣ ተቀባይነትም ይኖረዋል። ነገር ግን እንደዚህ አይነት ጭራሽ የሌለ ታሪክ ያልተጻፈ እያነበብን እንደዚህ በምንሆንበት ሰዓት አደጋው ይከፋል ነው፣ አደጋው ይከፋል። ጥሩ ሰዎች ካልሆኑ በስተቀር አሁን እሱ አረቦቿ ከሰሙ ምንድን ነው ሊሏት የሚችሉት? ማንኛው ልጄ ነው እንዲህ ያደረገሽ? መቼ ነው እንዴት ተደረግሽው? እንደዚህ የመሳሰሉ ጥያቄዎች ቢነሱባትስ ምንድን ነው ትመልሰው? በጣም ከባድ ነው። ያኔ እንድታወቅ ነው ምናምን የሚባልበት ሀገር አይደለም እየኖርን ያለ ነው። ምሳሌ ቤተሰብ በዋሽ ምንም ብል ሀገሬ ነው የራስ ነኝ ለዚህ ነው እንደዚህ ያደረግኩት ብል በሀገር ላይ ሁሉ ነገር ያምራል። ምናልባት እስከ መታለፍ ምደርስ ይችላለሁ። እንደዚህ ያደረገችው ለዚህ ነው እንዴ? እንደዚህ አይነት አጋጣሚ ሊኖር ይችላል። ነገር ግን በሰው ሀገር ነው ያለ ነው፣ በሰው ሀገር እየኖርን እንዴት ነው እንደዚህ አይነት አማርኛ ልንተነፍስ የምንችለው? አደጋው ከፋ እንዳይሆንብን አርቀን እናስብ ወገኖቼ። እኔው እንግዲህ በነገሮች መካከል ያስቀየምኳችሁ ካለ ይቅርታ አድርጉልኝ። ይኸው የተሰማኝን ነው የተናገርኩት እና ሀገራችን ኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። ነፃ ያልወጡ ቦታዎች እንደ ራያ ቆቦ ወልዲያ ነጻ ወጥተዋል። እግዚአብሔር የተመሰገነ ይሁን። ፍጻሜውን ያሳምረው፣ አንድነትን ያምጣልን። በዚሁ በቃ ይበለን። አብሬያችሁ የቆየሁት መቅደስ ነበርኩኝ። ቸርን ሰንብት። ቻው። አመሰግናለሁ።